ሰላም ሰላም ቋንደና መጣችሁ ወደ ቻናሌ ወደ ቻናላችሁ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ የዱን ምልክታ መንካ አትርሱ ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ ዛሬም እንደተለመደው ገንቢ ሆነ አስተያየታችሁን ከታች ያሰፈራችሁ እኔንም ሌሎችንም አስተምሩ ይሄን ያደረጋችሁ ያላችሁ እጅጋርጌ አመሰግናለሁ ስለምትሰጡኝ ጊዜ እግዚአብሔር ያክብርልኝ ሼር ማድረግ ላይክ ማድረግ አትርሱ ዛሬ ማለት ነው አንድ ሁለት ልጆች ኮሜንታቸው እዚህ ጋር አስገባላችኋለሁ ሁለት ልጆች ናቸው ማር ትክክለኛ የሆነውና ያልሆነውን ምን ለይበት ዘዴ ምታውቂው ካለሽ አሉኝ የማውቀው ላስካፍላቸው ነው ስለዚህ እናንተም ደግሞ ይሄ ቪዲዮ ይጠቅማቸዋል ለምትሏቸው ሼር ብታደርጉ ደስ ይለኛል እንደገና ደግሞ ኮሜንት ላይ ማለት ነው እናንተ የምትሞክሩበት የራሳችሁ ማለት ነው ማርን የምትለዩበት ዘዴም ደግሞ ለይት ያለ ዘዴ ካለ እሱንም ኮሜንት ላይ አስቀምጡላቸው ይጠቅማል ያወቁትን ማካፈል መልካምነት ነውና አሁን ቀጥታ እንዴት አድርጌ ደግሞ እኔ እንደምለያሳያችኋለሁ ማለት ነው ይውላችሁ እዚህ ጋር እንደምትመለከቱት ማር አለኝ ኮካ አለኝ እንደገና ደግሞ ማንኪያና ላይተር አለኝ መጀመሪያ ማለት ነው የመጀመሪያው ኮካ እንደዚህ ቀርታችሁ ኮካ ተቀድቶ ኮካ በሁለት አይነት ያው ምናልባት ይሄ በፈለጋችሁት ማድረግ ትችላላችሁ ለዛ ነው ያቀረብኩላችሁ ኮካውን እንደዚህ ካደረግን በኋላ እንደዚህ ከቀዳም በኋላ ማለት ነው አሁን በሁለቱ አሳያችኋለሁ ይላችሁ አሁን ማር ንጹህ ማር ከሆነ ልክ እንደዚህ ማር እንደዚህ በመትከቱበት ሰዓት ማሩ አያችሁት ጸጥ ነው የሚለው እንደዚህ ሆኖ ነው እዛው የሚቀረው ማለት ነው አይወጣም አያችሁት ምንም አሁን ንጹህ ማር ሲሆን ልክ እንደዚህ ነው የሚሆነው በቃ አይገነፍልም ማለት ነው አሁን እዚህ ላይ እስኪ ስኳር እንጨምርበት አያችሁት ስኳር ቢሆን ኮካ ልክ እንደዚህ ነው የሚሆነው ስለዚህ አንደኛው መንገድ ይሄ ነው ልክ እንደዚህ ማለት ነው ንጹህ ማር ከሆነ ኮካ ላይ ስታደርጉት ልክ እንደዚህ ኩርፍርፍ የሚለው ነገር አይወጣም ማለት ነው የመጀመሪያው ይሄ ነው እንደገና ቆይ በደንብ እንዲታያችሁ ለሙላው ቆይ ከተረጋጋ በኋላ ጨምረዋለሁ ከዛ ስኳሩን ደግሞ ስናረግ እናያለን ይሄ አሁን የመጀመሪያ ስኳር ስላለ ነው ልክ እንደዚህ ሆኖ አያችሁት ጸጥ ነው የሚል አሁን ደግሞ ስኳርን ጨምርበታለሁ ስኳሩ እንዴት እንደሚሆን ታዩታላችሁ አያችሁት ስኳር ሲሆን ልክ እንደዚህ ነው የሚሆነው ስለዚህ ንጹህ ማር ከሆነ በታምር እንደዚህ አይፈስም የፈለገው ሙሉን እንኳን ብጨምረው እንደዚህ አይፈስም ንጹህ ማር ግን ወይም ስኳር የተቀላቀለበት ከሆነ ልክ ስኳሩን ስትጨምሩት እንደሆነው ይሆናል ማለት ነው አንደኛው መሞከሪያ ዘዴ ይሄ ነው ሌላኛው ደግሞ ማሩን አሁን ምን እናረጋለን መሰላችሁ አንዴ ቅርታ እዚህ ጋር ይፈሰሰብኝ እንደምሳው አንደኛው ደግሞ እንዴት መሰላችሁ ማንኪያችሁ ደረቅ መሆን አለበት አሁን እኔ እሳት አጠገቤ ያለው ይሄ ላይተሩ ስለሆነ ነው እናንተ የፈለጋችሁ በሻማ ማድረግ ትችላላችሁ በምትፈልጉት አያችሁት ይሄን ማር ማለት ነው ይሄን ማር እሳት እንደዚህ አርጋችሁ ስታግሉት እሳት ላይ ስትጥዱት በቃ ባጠቃላይ ማርን እሳት ላይ ስትጥዱት ስታቀልጡት ልክ የምን አይነት ነገር ልበላችሁ ቺክቺክ የተንጨረጨረ ልክ እንደ ስኳር ማለት ነው ይሆናል የተለየ ማለት ነው ማር ግን ከሆነ ጸጥ ብሎ በጣም ይቀልጣል እንጂ ልክ እንደ ስኳሩ የመንጨጣት ባህሪ የለውም ማለት ነው ይፈላል እንጂ አያችሁ በአንድ ጎን አሁን እየፈላ ነው ይታያችኋል ብዬ አስባለሁ ጄሌ እንትን ብሎ
አያችሁት እንደዚህ ነው የሚቀልጠው ማለት ነው። እንትን ከሆነ ግን ስኳር ግን ካለው እንጨረጨርና ማንኪያው ራሱ አይለቅላችሁም። ይሄ ልክ እንደ ቅቤ አይነት ነገር አያችሁት። ቅቤ ስታቀልጡት መቼም አይዝም አይደል? ይቀልጣል እንጂ ልክ እንደዛ ነው የሚሆነው ማለት ነው። ውሃ ነው የሚሆነው። ይውላችሁ አንደኛው በጣም እሳት ይው እጄን ስላቃጠለኝ ነው እንጂ ያው ለእናንተ ጠቆም ለማድረግ ነው። እንትን ቢቆይ ታዩታላችሁ ማለት ነው። ያው ስኳርን ታውቃላችሁ አይደል? በጣም ረጅም ሰዓት ባንቸከቸካችሁ ሰዓት ስታንቸከችኩት የሚያሳየው የሆነ የሚፈጥረው ድምፅ አለ፣ ታውቁታላችሁ። ስኳርን ማለት ይሄ የእጅና የእግራችንን ሀለዋ ለመስራት ምናምን ስናደርግ እንደሚሆነው ማለት ነው። ማር ግን ከሆነ ልክ እንደዚህ ይቀልጣል። አያችሁት? ይቀልጣል እንጂ ልክ የበጭጭጭጭ ብሎ ልክ ዘይት ላይ ውሃ እንደምታስገቡበት አይነት ነገር አይሆንም ማለት ነው። አንደኛው በሱ ነው የሚሞከረው በቃ። አንደኛው ደግሞ ልክ እንደ አሁን እንዳሳየኋችሁ ማለት ነው፣ እዚህ ጋር ስኳር በመጨመር ማለት ነው። ስኳሩን ያለው ልዩነት እንድታውቁት ብዬ ነው እንጂ ያደረኩላችሁ ማሩን ነው በቃ። ማሩ እንደዚህ ስትጨምሩት በቃ አሁን ሌላ አሁን አያችሁት አይደለም? ማሩ ምንም አይነት ንጹህ ስለሆነ ነው ማሩ ልዩነቱ በቃ። እና ስኳር ቀላቅለው ምናምን የሚሸጡባችሁ ከሆነ ልክ እንደዚህ ማወቅ ትችላላችሁ ማለት ነው። እንግዲህ የሚጠቅማችሁን ነገር ትንሽ ማለት ነው። ሌላ ደግሞ እባካችሁ ከታች ማለት ነው እናንተ አለ በዚህ መልኩ ደግሞ ሞክረ ነው እናውቃለን የምትሉ ልጆች ካላችሁ ፕሊስ ከታች ደግሞ አስጻፉላችሁ። እኔ ይሄን ያህል ነው እንግዲህ የማውቀው ማለት ነው። ይሄን ሁለቱን ማለት ነው በኮካ ኢትዮጵያ ውስጥ ከክፍለ ሀገር ማር አምጡልን እንላለን በብዛት ሲሆን፣ እንደ ያው ኪሳራ ላይ ላለመውደቅ ማለት ገዝታችሁ ለልጆቻችሁ ስለምትሰጡ ለልጆቻችን ስለምንሰጥ ልክ ከጓደኞች ጋር ለሶስት እናስመጣ ነበረ። በተለይ ጥቅምት ላይ የጥቅምት ማር የሚያመጣልን ነበረ ከጎጃም ማለት ነው። እና እናስመጣ ነበር በዛ አድርገን ያው ለአመት እንዲሆን እያደረግን ማለት ነው። ለሶስት ጓደኞች እኔ እና ሁለት ሌሎች ጓደኞቼ እና ልክ ይዘውልን ሲመጡ ግን በራሳችን እንዲህ በኮካ ነበረ አንድ ጓደኛ ይህን ያሳየች ማለት ነው። ይህን የሰዓቱን ደግሞ እዚሁ ዩቱብ ላይ ስፈላልግ ያገኘሁት ነው። ስለዚህ የሚጠቅማችሁን ነገር እንዳገኛችሁ ተስፋ አደርጋለሁ። በነገራችን ላይ ስለ ማር የሰራሁት ቪዲዮ አለ፣ ማር ምን አይነት ጥቅም እንዳለው። ማርን ተጠቀሙ፣ በጣም ለጤና በጣም ጥሩ ነው። ከተለያዩ ነገሮች ጋር እኔ መጀመሪያ እንደውም ከጥቁር አዝሙድ ስለ ማር ይሄ ሁሉ ጠቀሜታ እንዳለው ሳላውቅ በፊት ከጥቁር አዝሙድ ጋር አድርጌ ሰርቼው ነበረ። ዋናው ጥቁር አዝሙድ ሆኖ ማለት ነው። ግን ሙሉ የሰራሁት ስለ ማር ጥቅም የሰራሁት ቪዲዮ አለ፣ ትጠቀሙበታላችሁ። ገብታችሁ እዩ። ሌላም ማለት ነው አሁን በመጨረሻ ለአንድ እህቴ የምመልሰው መልስ አለ። ምንድን ነው ያልሽኝ? ስምሽ አልገልጸውም ግን ኮሜንትሽን አስገባዋለሁ። ቀላ ያለ ፈሳሽ ነገር እንዳለሽ ማለት ነው፣ ደም የቀላቀለ እንዳለሽ ነግረሽኛል። እና ምን ላድርግ ምንድን ነው ያልሽኝ? እውነቱን ለመናገር የኔ ቆንጆ አሁን እኔ ያነበብኩትን እንደዚህ ነው እንጂ እኔ የጤና ባለሙያ አይደለሁም። እና ልልሽ የምፈልገው ይሄ ምንም አይደለም አልልሽም፣ ደግሞ እንድትፈሪም አይደለም። ግን ምንም ሆነ ምን ሐኪም ቤት ሄደሽ ማለት ነው ቼክ ብትደረጊ ሆስፒታል መሄድ አለብሽ ነው የምለው። ለምን ዝም ብላ ወይ የወር አበባ በሚመጣበት ጊዜ ካልሆነ በስተቀር ዝም ብሎ ፈሳሽ ደም እየቀላቀለ ደም የሚመስል ነገር ነው ያልሽኝ። የሚፈስሽ ከሆነ ትንሽ ማለት ነው ምናልባት አሞሽ ሊሆን ይችላል እና ሐኪም ቤት እንድትሄጂ ነው። እንድትፈሪ አይደለም የኔ ቆንጆ፣ ወይም ደግሞ እንድትጨናነቂ አይደለም። ግን መሄድ አለብሽ አሁን እንደዚህ ብዬሽ ሐኪም ቤት ብትሄጂ ነው የሚሻለው። ትጨነቂያለሽ ምናምን ብዬ ብተውሽ የበለጠ ነው። በዛ ላይ ጠረን አለው ብለሽኛል እና ሐኪም ቤት መሄድ አለብሽ ነው የምለው ማለት ነው። አንደኛዋ ደግሞ
አንደኛውም እንደዚህ ነው ያለችኝ። እስኪ እናንተ ፕሊስ ይሄንን ቪዲዮ የምታዩ ሰዎች እንደዚህ አይነት ነገር የምታውቁ ማለት ነው ችግር አለ ወይ ችግር የለውም ወይ የሚለውን ፕሊስ እናንተ ከታጻፉላት ያራት ፎር እርጉዝ ነኝ አለች እና ደም ይፈሰኛል አለች። ግን ከታች ሪፕላይ ያደረጉላት ሌሎች እየመለሱላት ነው። ግን ያውነት እኔ በርግዝና ኤግዛክት እንደዛ አላጋጠመኝም። እንደገና ጎግል ሳረግ ደግሞ ወደ ሐኪም ቤት መሄድ እንዳለባቸው አንዳንድ ጊዜ በተለይ ጽንሱ እንደ የመጀመሪያ ወራቶች ላይ ከሆነ ሐኪም ቤት መሄድ እንዳለባቸው፣ ግን ወደ መጨረሻ አካባቢ እንደዚህ አይነት ነገሮች እንደሚታዩ ነው ያነበብኩት ማለት ነው። እና ፕሊስ ማለት ደፍሬ ራሱ ወይ ሂጂ አትሂጂ እንደዚህ አይነት ነገር ከባድ ስለሆነ ነው። እና የምታውቁት እንደዚህ አይነት ነገር የገጠማችሁ ፕሊስ በእግዚአብሔር እሺ ጻፉላት። በርግዝና ወቅት ደም ይፈሳል እኔ ስለማላውቅ ነው እና አሁን ያነበብኩትም እንደዚህ ስለሆነ ነው። ግን አንዳንድ ጊዜ እንደዚህ በተግባር እንደዚህ አይነት ነገር ከባዶች ነገሮች ማለት ነው ያላለፍኩባቸውን አው ምናምን ብዬ መናገር በጣም ነው ከባድ ነው ስለእውነት የጤና ጉዳይ ማለት ነው። እና ለዛ ነው እና ጻፉላት ችግር አለው ወይንስ ዝም ብላ ተጣብቅ። እኔ ሐኪም ቤት ሂጂ ነው የምለው። ሐኪም ቤት ሄጃለሁ ነው መሰያልሽ ያለው። ሐኪም ቤት ሄጃለሁ የሆነ መድኃኒት ሰጠኝና አሁን ግን አላቆምም ነው ያለችው። እና ምን ማድረግ እንዳለባት እህቶቼ ይሄን ቪዲዮ የምትመለከቱት ድምጽ የምትሰሙ ሁሉ እንደዛ አድርጉላት። እስካሁን ድረስ አብራችሁኝ ስለቆያችሁ ጋር ያመሰግናለሁ። ኢትዮጵያ ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። ሰላም ሁኑልኝ።